ሰላም ጤና ይስጥልኝ እንደምናላችሁ በያላችሁበት ሰላማችሁ ይብዛ በዛሬው ቪዲዮ ለቁርስ ለመክሰስ እና ለበርገርም የሚሆን ምርጥ ዳቦ ጋር ቀርባ ያለው አብራችሁ ይንቆዩ ወደ አሰራሩ እንሂድ ዳቦን ለመጋገር የተጠቀምኳቸው አራት ኩባያ የዳቦ ዱቄት አንድ ከሩብ ኩባያ ውሃ አንድ የሾርባ ማንኪያ እርሾ ሁለት የሾርባ ማንኪያ ስኳር ግማሽ ኩባያ ዱቄቱ ወተት ሁለት እንቁላል ሩብ ኩባያ ወይም አራት የሾርባ ማንኪያ ጨው የሌለው ቅቤ ግማሽ የሾርባ ማንኪያ ጨው ና ለሽታ ትንሽ እየ ቫኔላ ናቸው ውሃውንና አንደኛውን ቅቤ ድስት ውስጥ አድርጌና ጥጄ ውሃውን ትንሽ ለብ አደርጓዋለሁ በዛውም በውሃው ሙቀት ቅቤውን አቀልጠዋለሁ ውሃው ለብ ብሏል ቅቤውም ቀልጧል ወደ ማቦካበት እቃ ውስጥ አድርጌ የዳቦ ነርሾ አዘጋጃለሁ ካዘጋጀዋቸው ሁለት የሾርባ ማንኪያ ስኳሩን ግማሽ የሾርባ ማንኪያ ጨውን ጨምሬ እያ ማሰልኩ ስኳሩንና ጨውን አሟሟዋለሁ እዚህ ጋር ያማሰለን ስኳርና ጨቡን በምናሟሟበት ሰዓት ውሃውን በጣም ከሞቀ ትንሽ ቀዝቀዝ ይለለናል በደንብ አማስዬ ስኳሩና ጨቡን አሟሙቻቸዋለሁ አንድ ሹርባ ማንኪያውን እርሾ ከላይ ነስነስ አድርጌ ሸፍኜ ኮፍ እስኪል ሞቅ ያለ ቦታ ላይ አስቀምጠዋለሁ ያዘጋጀሁት እርሾ ከአስር ደቂቃ በኋላ ይህን ይመስላል ሁለቱን እንቁላሎች አስገባለሁ ለሽታ ትንሽዬ የቫኒላ አደርጋለሁ ከዱቄቱ አራት ኩባያ እየነፋው አስገባለሁ ግማሽ ኩባያ ወተቱን አድርጌ በማሽን አቦከዋለሁ ሊጡን በእጃችንም ቢሆን እሽት አድርገን ማቡካት እንችላለን ሊጡን በማሽኑ በማቦካበት ሰዓት ትንሽ ላላ ስላለ ተጨማሪ አንድ ኩባያ ዱቄት አስገብቻለሁ ሊጡን በማሽኑ እሽት አድርጌ አብኩቸዋለሁ ኩፍ ስኪል ሸፍኝ ያስቀምጠዋለሁ ሊጡ ከሁለት ሰዓት በኋላ ይህን ይመስላል ልቃውሙ ልታድርጎ ነው ኩፍ ያለው ጠረጴዛ ላይ ማታን ጥፌ ሊጡን አደርግና ሊጡን ቆራርጫ አድቡልቡያ አዘጋጀዋለሁ ሊጡን በዚህ መልኩ አድቦ ልቡ እያዘጋጀቸዋለሁ ወደ ማበስልበት ትሪ ውስጥ አደርገዋለሁ ሊጡን ወደ ትሪው ከማድረጌ በፊት ግን የማበስልበትን ትሪ ውስጡን ዘይት ስፕሬ ነፋበታለሁ የዳቦቹን ሊጦች ወደማበስልበት ትሪ ውስጥ አደርጋቸዋለሁ ዳቦ ሲበስል ከለሩ እንዲያምር ከላይ አንድ እንቁላል መትቼ ይቀባዋለሁ ኦቨኔን 350 ፋራናይት አድርጌ ለ10 ደቂቃ ሙቅ ያዘጋጅቻለሁ የዳቦ ሊጥ አስገብቼ ኦቨኑን 375 ፋራናይት አድርጌ ለ30 ደቂቃ በስለዋለሁ ዳቦ ከ30 ደቂቃ በኋላ ይሄን ይመስላል ከለ ከለሩ ራሱ የሚያምር ከለርን የሆነው ትንሽ አቀዝቅዤ ቆርሰዋለሁ ዳቦ በሻይ ቦታት ለበርገርን በጣም ቆንጆ ነው ዳቦውን ትንሽ አቀዝቅዣዋለሁ በሻይ በውተት ለበርገርም የሚሆን በጣም ቆንጆ ዳቦን የጋገርኩት ውስጡንም እንደምታዩት ልዩ የሆነው በዚህ መልኩ ሰርታችሁ እንድትሞክሩት እየጋበስኩ የዛሬም በዚያ በቃው በሌላ ቪዲዮ እስክንገናኝ ሰላም ሁኑ